ሰላም የዩትዩብ ቻናላችን ቤተሰቦች እንዴት ናችሁ ብሩክ ነኝ በዛሬው ቪዲዮ እንግዲህ ፎቶ ኤዲቲንግ ሙሉ ኮርስ መጥቻ መጥቻለሁ በዚህ ፎቶ ኤዲቲንግ ፕሮግራማችን ላይ የምናያቸው ወሳኝ ወሳኝ ነጥቦች አሉ የመጀመሪያው ፎቶ ካነሳን በኋላ እንዴት አድርገን ነው አጠቃላይ ቆዳችንን ፊታችንን ሰውነታችንን የምናሳምረው ወይንም ሪተች የምናደርገው የሚለው እናያለን በሁለተኛ ደግሞ ካሜራ ሮ ወይንም ከለር አርጀስትመንት እንዴት አድርገን እንደምንሰራ እናያለን ሶስተኛ ላይ ባክግራውንድ እንዴት እንደምናሳምር እናያለን አራተኛ ላይ የተለያዩ ከለሮችን የፀጉር ሊሆን ይችላል የልብስ የተለያዩ ከለሮችን እንዴት እንደምንቀይር እናያለን እስከ መጨረሻው ቪዲዮ ማየት እንዲሁም ቪዲዮን ላይክ ማድረግ ቻናሉን ሰብስክራይብ ማድረግ እንዳረሱ ቀጥታ ወደ ቪዲዮ እሺ እንግዲህ በመጀመሪያ አዶቤ ፎቶሾፕ ሶፍትዌራችንን እንከፍታለን አዶቤ ፎቶሾፕ ሶፍትዌር የሌላችሁ ቴሌግራም ላይ ብሩክ ኢንፎ የሚባል ግሩፕ አለ እዛ ላይ ሄዳችሁ በነፃ ዳውንሎድ አድርጋችሁ መጠቀም እንችላላችሁ ማለት ነው እንግዲህ ሶፍትዌራችን በዚህ መልኩ ከፍቶልናል አሁን አንደኛ የመጀመሪያ የምናየው እንዴት አርገን ነው ቆዳ የምናሳምረው ፊታችንን እንዴት አርገን ነው ፎቶ ካነሳን በኋላ የምናሳምረው የሚለውን ነው በመጀመሪያ ፎቶችንን ለመክፈት ፋይል ምትለዋ ላይ ክሊክ እናደርጋለን ከዛ በኋላ ኦፕን የሚለውን እንመርጣለን አሁን ቀጥታ ኤዲት የምናደርገውን ፎቶ እንከፍታለን ማለት ነው ለምሳሌ እኔ ይህንን ፎቶ ከፍቻለሁ ፎቶን ከከፈትን በኋላ የመጀመሪያው ስራ ምንድን ነው እዚች እንደምታዩት የፎቶ ስም አለ ክሎዝ አፕ ስኪን ሚል ይህንን ስሙን ይዘን ወረድ እንልና መልሰን ወደ ላይ ስንወስደው እቺ ብሉ ከለር ትመጣለች እቺ ከለር ስትመጣለን እንለቋለን እንደምታዩት የፎቶሾፑ ሴንተር ላይ ያስቀምጥልናል ማለት ነው ከዚህ በኋላ ፎቶን ዙም ለማድረግ ቀረብ አድርገን ማየት ከፈለግን እዚች ጋ መተን ዙም ቱላለች እሷን አንድ ጊዜ እንነካትና ከላይ የምንለዋለን ፊት ስክሪን ምትላለች እሷን አንድ ጊዜ እንነካታለን ከፈለግን ደግሞ ፎቶ ላይ መተን ክሊክ ክሊክ በማድረግ የበለጠ ማቅረብ እንችላለን ማለት ነው ግን ፊት ስክሪን የምትለዋን ነግተን ብንሰራ ይመረጣል እንግዲህ ፎቶውን በዚህ መልኩ አስተካክለን ካስቀመጥን በኋላ እንደምታየው ትቺ ልጅ ፊቷ ላይ የተለያዩ አይነት ምልክቶች አሉ ብጉር ሊሆን ይችላል ማዲያት ሊሆን ይችላል በተለያየ ምክንያት የሚመጡ ምልክቶች ጠባሳዎች ይኖራሉ እነህን ለማዝዳት ምንድሮ የምናደርገው እዚች ጋር መተን እዚህ ቱል ባሮቹ ላይ ወርታቸ ረድ ስንል እቺ እዚ ሰባተኛዋ ቱል ላይ ራይት ክሊክ እናደርጋለን ከዛ በኋላ ፓች ቱል ምትላለች ሶስተኛዋን ፓች ቱል ምትለዋን እንነካለን አሁን በዚህ መልኩ ቱሏን ይመርጥልናል በአንድ ጊዜ ሁሉንም ማጥፋት ስለማንችል የተወሰነውን ፓርት ብቻ ዚጋ እንደምታዩት ሰርክል እንሰራበታለን ጠባሳ ያለበትን ማለት ነው ከዛ ይዘነው ምን እናደርጋለን ንጹህ ወደ ቦታ እጅ ላይ ሊሆን ይችላል አንገት ላይ ብቻ ጠባሳ የሌለበት ቦታ ላይ እንለቀዋለን ነገር ግን ጸጉር ላይ አይን አፍንጫ የመሳሰሉት ቅርጽ ያለባቸው ቦታዎች ላይ አንለቃቸውም አሁን እንደምታዩት እዚህ ጋር እንደምታዩት ያንን ፓርት ንጹህ አድርጎልናል ማለት ነው ስለዚህ ቀጣዩንም ለመስራት በተመሳሳይ ሴሌክት እናደርጋለን ምልክት ያለበትን ቦታ ከዛ ይዘ ነው ወደ ንጹህ ቦታ እንወስደዋለን በዚህ መልኩ ያጸዳልናል ማለት ነው ሁሉንም ፓርት በዚህ መልኩ እያጸዳን እንቀጥላለን ማለት ነው እንግዲህ በምታዩት መልኩ ግንባሯ ላይ የነበሩት ምልክቶች በሙሉ ጠፍተዋል ሴሌክት ስናደርግ አንገት ምናምን የመሳሰሉ ፓርቶች በፍጹም መነካት የለባቸውም በጥንቃቄ ነው መስራት ያለብን በቀጣይም እንደዛው የተወሰነውን ፓርት ብቻ ሴሌክት እያደረግን ወደ ንጹህ ቦታ እየወሰድን እንቀጥላለን ማለት ነው አሁን እንደምታዩት ሁሉንም ፊትሯ ላይ የነበሩትን ምልክቶች አጥፍተናል ከዚህ በኋላ እንዴት አድርገን ነው ቆዷን ስሙዝ ምናደርገው ወይንም ደግሞ ፊት ላይ ያሉ ትንንሽ ነጠብጣቦችን ሙሉ ለሙሉ እንዴት አድርገን ነው ምናጠፋው የሚለውን ነው ምናየው በመጀመሪያ ከላይ እዚህ ላይ ፊልተር ምትላለች እሷ እንነካለን ከዛ ወረድ ስንል ኢሜጅ ኖሚክ ምትላለች እሷ ላይ ክሊክ ስናደርግ ከጎን ሌላ ሶስት ኦፕሽን ያመጣልናል ፖርትሬቸር የሚለውን ሁለተኛውን እንመርጣለን ከዛ ዝጭ ጋር መተን ብላክ ከሚለው ስር ከለር ፒከራለች አለች ፕላስ ምልክት ያላት እሷን አንድ ጊዜ እንነካና ቀጥታ ቆድዋ ላይ ፊቷ ላይ ሊሆን ይችላል እጅ ላይ ሊሆን ይችላል ብቻ ቆድዋ ላይ ሶስት ጊዜ ክሊክ እናደርጋለን ከዛ በኋላ ከታች ያለው ቁጥር መቶ ፐርሰንት እስኪሞላ እንጠብቃለን አሁን ሞልቷል ስለዚህ ኦኬ እንለዋለን አሁን ፊልተሩን እያስገባልን ነው ይሄ አረንጓዴው ሞልቶ እስኪጨርስ እንጠብቀዋለን ማለት ነው አሁን እዚህ ጋር እንደምታዩት ቆዷ ሙሉ ለሙሉ እስሙ ነዋል ማለት ነው ስለዚህ በዚህ መልኩ የፊታችንን ወይንም የቆዳችንን አጠቃላይ እይታ ማሳመር እንችላለን ማለት ነው በፊት ከነበረው ፎቶ ጋር ማነጻጸር እንድንችል የበፊቱን ፎቶ ከፍቼ ላሳያችሁ እንግዲህ ኤዲት ከመደረጉ በፊት የነበረው ገጽታዋ ይሄ ነበረ ይሄንን ሙሉ ለሙሉ ወደዚህ ቀይረናል ማለት ነው ስለዚህ ፓሽቱልን በመጠቀም በመጠቀምና ፊልተር ላይ ገብተን ኢሜጅ ኖሚክ ሚለውን በማስገባት ቆዳችንን በዚህ መልኩ ማሳመር እንችላለን ማጽዳት እንችላለን ማለት ነው እንግዲህ ከዚህ ቀጥሎ ሁለተኛ የምናየው ምንድን ነው ካሜራ ሮ ፊልተር ይባላል ካሜራ ሮ ፊልተር ማለት ማለት ነው ፎቶ ካነሳን በኋላ የሰርግ ሊሆን ይችላል ማንኛውንም አይነት ፎቶ ከለር እንዴት አድርገን ነው የምናስተካክለው የሚለውን ነው የምናየው በመጀመሪያ ኤዲት የምናደርገውን ፎቶ ኦፕን ብለን እንከፍታለን ማለት ነው አሁን ይህንም ፎቶ ከፍቻለሁ ከላይ ልክ እንደ ቅድሙ ስሙን ይዘን እዝች መስመሯ ላይ እናደርገዋለን ከዛ በኋላ ዙም ቱ ልነክተን ፊት ስክሪን እናደርገዋለን በደንብ እንዲያሳየን ማለት ነው አሁን ዙም እያደረግን እንደዚህ ማቅረብ እንችላለን ካሜራ ሮ ፊልተርን ለማግኘት የት ነው የምንገባው ቀጥታ ፊልተር ምትለዋ ላይ ዝች ላይ እንገባና ካሜራ ሮ ፊልተር ሚላለ እሱ እንነከዋለን የተወሰነ ቀረብ ባርጎ እንዲያሳየን እዝች ጋር እንመጣና መቶ ፐርሰንት የምትላለች ቀስቷን ነክትን ለምሳሌ 33 ፐርሰንት እናርገው አሁን ቀረብ ባርጎ ቆዳውን ያሳየናል ከዚህ በኋላ የመጀመሪያው ካሜራ ሮ ፊልተር ቤዚክ የሚለው ላይ ነው ምንገባው ቤዚክ የምትለዋን ቀስቷን ስንነካት እነኝን ኦፕሽኖች ይዘረዝርልናል ከዚህ ውስጥ የምንጠቀማቸው ዋና ዋና ነገሮች የመጀመሪያው ቴምፕሬቸር ነው ቴምፕሬቸሩን የተወሰነ እንጨምራለን ይሄ ምንድን ነው ፊታችንንና ጸጉራችንን ደመቅ አርጎ እንዲያሳይልን ነው በጣም ካበዛ ነው እንደምታዩት ከለሩ ይቀየራል ስለዚህ የተወሰነ እስከ 15 ፐርሰንት ድረስ እንጨምረዋለን ሲቀጥል ምንድን ነው የምናደርገው ኮንትራስት ምትላለች ወርታቸው ረድ ስንል ኮንትራስት ደግሞ ምንድን ነው ይሄ የፎቶችን ነጭ የሚባለው ወይንም እንደ ላይት ሆኖ የሚቀመጠው ፓርት ነው እሱን የተወሰነ ከጨመር ነው ልክ እዚህ ጋር እንደምታዩት ምን ያደርግልናል ነጭ የነበረው ፓርት ይቀንስልናል በተለይ እንደ ሪንግ ላይት ምናም ተጠቅመን የምናነሳ ከሆነ ነጭ የመሆን ነገር ይፈጠራል ስለዚህ ኮንትራስቱን ስንጨምረው ይሄ ነጭ የነበረው ፓርት ሙሉ ለሙሉ ወደ ደማክ ከለር ይቀየርልናል ማለት ነው ሲቀጥል ሃይላይትስ ምትላለች እሷን ደግሞ ምንድን ነው የምናደርገው የተወሰነ እንቀንሳታለን ሃይላይቱን ስንቀንሰው ምን ያደርግልናል ቦግ ያለ ከለር እንዳይኖር ያደርግልናል ወይንም ፎከስ ያደርግልናል ማለት ከዚህ በኋላ ኋይትስ ኤንድ ብላክስ ምትላለች ይት የሚለው የፎቶ ነጩ ፓርት ነው ነጭ ከለሮች ያሉባቸው ቦታዎች እንዲቀንሱ ከፈለግን እንቀንሰዋለን እንደምታዩት የተወሰነ ይቀንስልናል ስንጨምር ደግሞ ሞር በጣም ላይት ይሆናል ስለዚህ የተወሰነ እስከ 15 ከ20 ፐርሰንት ድረስ ብንቀንሰው ይመከራል ሲቀጥል ብላክስ የምትላለች እሷ ደግሞ ጥቁሩ ፓርት ነው የፎቶችን ጥቁሩ ፓርት ማለት የአይን ብሌን ቅንድብ ፂም ጸጉር የመሳሰሉ ፓርቶች ናቸው እሷን ብላክስ የምትለዋን ከጨመርናት እነሱ እየፈዘዙ እየነጡ ይሄዳሉ ብላክስ የምትለዋን ከቀነስናት ደግሞ ሞር እየደመቁ ይሄዳሉ ማለት ነው ስለዚህ እስከ 5ምሳ ፐርሰንት ድረስ እየጨመርን ማየት እንችላለን እዚህ ጋር እንደምታዩት ፎቶችን ደመቅ ብሏል ማለት ነው ከዚህ ስቀጥል ወርታች ወረድ ስንል እዚህ ጋር እንደምታዩት ክላሪቲ ምትላለች ይሄ ሞር ክሊር ሆኖ እንዲታዩ በተለይ አይናችን አፍንጫችን ከንፈር ቅንድብ የመሳሰሉ ፓርቶች ክሊር እንዲሆኑ የምንጠቀምበት ነው የተወሰነ እንጨምረዋለን በጣም ሳይበዛ እስከ ሀያ ድረስ ፕላስ አድርገን መጨመር እንችላለን ማለት ነው ከዛ በላይ ከሆነ ሞር በጣም ደማቅ የሆኑና ትክክለኛ ያልሆነ እይታ እንዲኖር ያደርግልናል እንግዲህ ቤዚክ ውስጥ ዋና ዋና የምናስተካክላቸው ነገሮች እኚህ ናቸው ሲቀጥል ወርታች ወረድ እንል ዲቴይል ምትላለች እሷን ቀስቷ እንነካታለን አሁን እንደምታዩት ከዚህ ውስጥ ሻርፕኒንግ ምትላለች ይሄ ምንድን ነው ፎቶችን ላይ ያሉ ፓርቶች እያንዳንዷ የቆዳችን ክፍል ፎከስድ እንድትሆን እና በደንብ ኢንዲቴይል ፎቶ ግልጽ እንዲሆን የሚያደርግልን ክፍል ነው ይህንን እስከ መቶ ሰላሳ ድረስ እየጨመርን በደንብ ፎቶችን ኳሊቲ ያለው እንዲሆን ማድረግ እንችላለን ማለት ነው ሲቀጥል ኖይዝ ሪዴክሽን የሚላለ ይሄ ደግሞ ቆዳችንን ስሙዝ ለማድረግ ነው ፊት ላይ ያሉ የተለያዩ አይነት መቆራረጦች የቆዳ መሰነጣጠቅ ምናምን ካለ እሱን ያጠፋልናል ኖይዝ ሪደክሽን የሚለውን ስንጨምረው እዚህ ጋር በምታየት መልኩ ክሊር ያደርግልናል አሁን ቀጥታ ኦኬ እንለዋለን ማለት ነው አሁን አፕላይ ያደርግልናል ትንሽ እንጠብቀዋለን እንግዲህ በዚህ መልኩ ፎቶችን ተስተካክሏል ትንሽ ዙም አውት እናርገው ዙም ቱል ማይነሷን ከላይ እንነካና እንቀንሰው ትንሽ ይህንን አስመስሎልናል እስቲ መጀመሪያ የነበረውን ፎቶ ለማነጻጸር ላሳያችሁ እንግዲህ መጀመሪያ ላይ የነበረው ፎቶ ይሄ ነው ይህንን ፎቶ ልክ እዚህ ጋር ወደምታዩት ሞር ፎከስድ የሆነ በደንብ የሚታይ ኳሊቲ ያለውና ከለሩ የተስተካከለ ፎቶ ማድረግ እንችላለን ካሜራ ሮ ፊልተርን በመጠቀም ማለት ነው ስለዚህ በዚህ መልኩ ከለር ሴቲንጎችን ማስተካከል ትችላላችሁ ማለት ነው ከዚህ በኋላ ሶስተኛ የምናየው ክፍል ምንድን ነው ባክግራውንድ ነው የፎቶ ባክግራውንድ እንዴት አርገን ነው የምናሳምረው የሚለውን ነው የምናየው መጀመሪያ ፋይል እንገባና ኦፕን ብለን ባክግራውንዱን የምናስተካክለውን ፎቶ እናስገባለን ለምሳሌ ይህንን ፎቶ ከፍቻለሁ አሁን ይህን ፎቶ ከከፈተን በኋላ የዚህን ፎቶ ባክግራውንድ ለማጥፋት ከፈለግን ምንድን ነው የምናደርገው ቀጥታ ዝችጋ እንመጣና የላፒስ ምልክት አለች እሷ ላይ ራይት ክሊክ እናደርጋለን ከዛ ኋላ ማጂክ ኢሬዘር የምትላለች እሷ እንመርጣለን ከዚህ ሲቀጥል ቀጥታ ባክግራውንዱ ላይ ክሊክ እናደርጋለን በዚህ ጋም በተመሳሳይ ክሊክ እናደርጋለን አሁን በምታዩት መልኩ የፎቶ ባክግራውንድ ጠፍቷል ማለት ነው ከዚህ በኋላ ሌላ የምንፈልገውን ባክግራውንድ ማስገባት እንችላለን እንዴት አድርገን ነው የምናስገባው ፋይል እንገባና ኦፕን እንላለን ከዛ ለባክግራውንድነት ነውን። ኢሜጅ እንከፍታለን ማለት ነው ለምሳሌ ይህንን ፎቶ አለው ቀጥታ ይህንን አምተን እንጎትተውና እዚህ ጋር የመጀመሪያው ባክግራውንዱን ያጠፋ ነው ፎቶ ላይ እንለቀዋለን ከዛ ላይ እኛውን እንዘገዋለን ማለት ነው አሁን እንደምታዩት በጣም ሳይዙ ትልቅ ሆኗል ሳይዙን እንደዚህ እያደረግን መቀነስ ማስተካከል እንችላለን ስንጨርስ ምን እናደርጋለን እዚች ጋር እንመጣና የፎቶችን ሌራ አለ ባክግራውንዱ አለ ባክግራውንዱን ከፎቶ ስር እናደርገዋለን ማለት ነው አሁን እንደምታዩት በዚህ መልኩ የፎቶን ባክግራውንድ ይቀይርልናል ማለት ነው ይሄ የመጀመሪያው ኦፕሽን ነው ሁለተኛው የምናየው ባክግራውንድ ማሳመሪያ ዘዴ እዛ ኦፕን ብለን ፎቶውን እንገፍታለን አሁን ለምሳሌ ይሄ ፎቶ አለ የዚህ ፎቶ ባክግራውንድ ለመቀየር ብንፈልግ ሁለተኛ ሽን እዚች ጋር አራተኛዋ ኩዊክ ሴሌክሽን ቱል የምትለዋነች እቺ ደግሞ ምንፈልገውን ኦብጀክት ሴሌክት አድርገን ለማጥፋት ምንጠቀምባት ነች እሷን እንመርጥና እዚች መተን ከላይ ፕላስ ምትለዋ እንነካለን ከዛ ቀጥታ ፎቶችንን ሴሌክት እናደርገዋለን ላዩ ላይ እንደዚህ ይሄድን አንድም የተቆረጠ ነገር መኖር የለበትም ሴሌክት እናደርግ ደግሞ ባክግራውንዱን የፎቶውን ባክግራውንድ መንካት የለብንም በጥንቃቄ ፎቶውን ብቻ ነው ሴሌክት የምናደርገው አሁን እንደምታዩት እዚህ ጋር ባክግራውንዱ አብሮ ገብቷል ስለዚህ እዚች መተን ማይነሷ እንነካትና ይህንን ፓርት እንቀንሰዋለን ከዛ በዚህ ጋም በተመሳሳይ እንቀንሳለን አሁን እንደምታዩት ፎቶ ለብቻው ሴሌክት ተደርጎ ቀርቷል ማለት ነው ከዚህ በኋላ ምንድን ነው የምናደርገው እዚች ጋር እንመጣና ሪፋይን ኤርጅ የምትላለ እሷ እንነካታለን ከዛ በኋላ እነኚህን ሴቲንጎች ያመጣልናል እቺ ስሙዝ የምትለዋን እስከ 35 ድረስ እንጨምራታለን ከዛ እዚህ ጋር አውትፑት ቱም ይላለ ከጎን ቀስቷ እንነካና ኒው ሌየር የሚለውን እንመርጣለን ከዛ በኋላ ኦኬ እንለዋለን አሁን እንደምታዩት የፎቶችን ባክግራውንድ ጠፍቷል ማለት ነው ቀጥታም እናደርጋለን ፋይል እንገባና ኦፕን ብለን ለባክግራውንድነት ያዘጋጀነውን ኢሜጅ እናስገባለን ማለት ነው ለምሳሌ ይህንን መርጫለሁ ከዛ ይህንን ጎትተን ወደዚህ ወደ ፎቶችን እናስገባዋለን ቺን እንዘጋትና የዚህን ሳይዝ እናስተካክላለን ማለት ነው ስንጨርስ እቺን ራይቷ እንነካትና እዚህ ጋር መተን ከላይ ያስገባነውን ባክግራውንዱን ይዘነው ከፎቶችን ስር እናደርገዋለን እዚህ ጋር በምታዩት መልኩ ያስቀምጥልናል ማለት ነው ስለዚህ በኩዊክ ሴሌክሽንን በመጠቀም በቀላሉ የፎቶችንን ባክግራውንድ መቀየር እንችላለን ማለት ነው ሶስተኛው የምናየው ባክግራውንድ ማሳመሪያ ዘዴ ምንድን ነው ብለር ማድረግ ነው ወይንም ባክግራውንድን ማደብዘዝ ነው ይህ በጣም ብዙ ሰዎች የሚጠቀሙበት ተመራጭ የሆነ ኦፕሽን ነው እሱን እንዴት ነው የምንሰራው ፋይል ገብተን ኦፕን እንልና ልክ እንደ ቅድሙ ፎቶችንን እንከፍታለን ከከፈትን በኋላ ልክ እንደ ቅድሙ ኩክ ሴሌክሽንን መርጠን ፕላስን በመንካት ፎቶችንን ሳይሆን ባክግራውንዱን ሴሌክት እናደርገዋለን ቅድም ፎቶችንን ነበር አሁን ግን ባክግራውንዱን ነው ሴሌክት የምናደርገው በጥንቃቄ ማለት ነው ፎቶችን ሳይነካ ሴሌክት አድርገን ከጨረስን በኋላ ተቀላቅሎ የገባ ካለ ማይነሷን በመንካት መቀነስ እንችላለን ተቆርጦ የቀረ ካለ ደግሞ ፕላሱን በመንካት እንጨምረዋለን ማለት ነው አሁን ልክ እንደጨረስን ምን እናደርጋለን እዚች ጋር ፊልተር ላይ እንገባና ብለር የሚላለ እሱ እንመርጣለን ከዛ በኋላ ጋውዣን ብለር ምትላለች እሷ እንነካታለን ከዛ ጋር ራዲየስ ሚላለ ቺን በመቀነስና በመጨመር ምን ያክል ባግራውንዱ ይደብዝዝ ሚለውን እንወስናለን ማለት ነው መጀመሪያ እንደምታዩት እንደዚህ ነበረ ይህንን እየጨመር ነው በሄድን ቁጥር ባክግራውንዱን ወይንም ሴሌክት ያደረግነውን ፓርት እያደበዘዘልን ይሄዳል ማለት ነው ምንፈልገው ያክል ራዲየስ ሲደርስ ኦኬ እንለዋለን ከዛ ኋላ ፎቶ ላይ ራይት ክሊክ አርገን ዲሴሌክት ምትለዋል እንመርጣለን እንደምታዩት የፎቶ ባክግራውንድ ደብዝዟል ማለት ነው ልዩነቱን እንድታውቁት እስቲ መጀመሪያ የነበረውን ኖርማል ፎቶ እንክፈተው እንግዲህ መጀመሪያ የነበረው ፎቶ ኖርማሉ ይሄ ነው አሁን እዚህ ጋር ደግሞ ባክግራውንዱ ደብዝዞ በምታዩት መልኩ ፎቶዎቹ ወይንም ሰዎቹ ፎከስዶ ነው ወጥተዋል ማለት ነው ይሄ የበለጠ ፎቶን የሚያሳምር ሴቲንግ ነው ስለዚህ እነኝህን ሶስት ኦፕሽኖች በመጠቀም ባክግራውንዳችሁ መቀየር እና ማሳመር ትችላላችሁ ማለት ነው ቀጣይ አራተኛ የምናየው ምንድን ነው ከለር ነው የልብስ ከለር የተለያዩ አይነት የእቃዎችን ከለር እንዴት አድርገን እንቀይራለን የሚለውን ነው የምናየው በመጀመሪያ ፋይል ገብተን ኦፕን እንላለን ከዛ ኋላ እንከፍታለን አሁን ይህንም ፎቶ ከፍች ያለው ቀጥታ ቦታውን እናስተካክለውና ፊት ስክሪን እናርገው አሁን እንደምታዩት የለብሷ ከለር ቀይ ነው ይህንን ለመቀየር ብንፈልግ ምንድሮ የምናደርገው ቀጥታ ዝች ጋ መተን ኩክ ሴሌክሽን ቱል እንመርጥና ፕላሷ እንነካለን ከዛ ቀጥታ ልብሷን እዚህ ጋር በምታዩት መልኩ ሴሌክት እናደርጋለን ተመሳሳይ ከለር ስለሆነ አውቶማቲካሊ ሴሌክት ያደርግልናል ከዛ በኋላ ቀጥታ ኢሜጅ ምትለዋ ሜኑ ላይ እንሄዳለን ከዛ በኋላ አርጀስትመንት የሚለው እንመርጣለን ከዛ ዚጋ ሁ ሳቹሬሽን ምትላለች እሷ እንነካታለን ይህንን ሴቲንግ ያመጣልናል እዚህ የመጀመሪያው ላይ እቺን ምታትን ቀስት በመጎተት ወደ ምንፈልገው ሳይድ በመቀየር የልብሷን ከለር መቀየር እንችላለን ለምሳሌ የነበረው ቀይ ነው እዚ ጋር ፐርፕል እናርገው ከዛ ኋላ ኦኬ እንለዋለን ይቀይራል ማለት ነው ራይት ክሊክ አድርገን ዲሴሌክ እንለው በምታውት መልኩ ምንም በማያስታወቅ ሁኔታ የልብሷ ከለር ተቀይሯል ማለት ነው እስቲ ከመጀመሪያው ጋር እናነጻጽረው መጀመሪያ የነበረው ፎቶ ይሄ ነው እዚህ ጋር እንደምታዩት ምንም በማያስታውቅ ሁኔታ ሙሉ ለሙሉ የልብሷ ከለር ማለት ነው ተቀይረዋል ማለት ነው ስለዚህ በዚህ መልኩ የተለያዩ አይነት ከለሮችን ለምሳሌ የሊፕስቲኳን ከለር መቀየር ብንፈልግ ቀጥታ ምን እናደርጋለን ኩክ ሴሌክሽን መርጠን ያንን ፓርት ሴሌክት እናደርገዋለን ከዛ ኢሜጅ አርጀስትመንት ሳሬሽን የሚለው ላይ እንገባለን ይህንን በማንቀሳቀስ ወደ ፈልገው ከለር እንቀይረዋለን ማለት ነው ከዛ ኦኬ እንላለን ራይት ክሊክ አድርገን ሴሌክት ስናደርግ እዚ ጋር በምታዩት መልኩ ይቀየራል ማለት ነው ስለዚህ የተለያዩ አይነት ከለሮችን መቀየር ስንፈልግ ኩክ ሴሌክሽንን ተጠቅመን ሴሌክት በማድረግ በዚህ መልኩ እንቀይራለን ማለት ነው እንግዲህ የተከበራችሁ ውድ የቻናል የቤተሰቦች ይህንን ቪዲዮ እስከ መጨረሻው ስላያችሁ አመሰግናለሁ ቪዲዮውን ላይክ ማድረግ በፍጹም አትርሱ ሐሳብ አስተያየት ጥያቄዎቻችሁን ኮመንት ላይ ጻፉልኝ ቻናሉ ሰብስክራይብ አድርጋችሁ ቤተሰብ መሆን እንዳትረሱ ቀጣይ በሌላ ቪዲዮ መልሰን እንገናኛለን እስከዛው ድረስ ቻው